የሶስት ሺህ ዘመን ታሪክ እንዳላት የሚነግርላት ኢትዮጵያ ምድረ ቀደምት የስልጣኔ ፍርቅዳጅ ተብላ ስሟ የሚነሳው ኢትዮጵያ አሁን ላይ የታሪኳን በብዙ ነገሮች የቀደምትነቷን ያክል የሚመጥናት ሁኔታ ላለመሆኗ ተደጋግሞ ይነገራል የቂንገዥን ሆ ብሎ ተነስቶ ያባረ ህዝብ ስደተኞችን በመቀበልና በምድሩ በአገሩ ቦታ ሰጥቶ ለማኖር ማንም ያልቀደመው ህዝብ ዛሬ ግን ለራሱ ለወገኑ ለአብሮ አደጉ አልሆን እያለ መጥቷል ግዛትህ ከኢትዮጵያ ወሰንም እኮ ያልፋል ሲባል ከእኔ ሰፈር ከእኔ ቀበሌ ውጣልኝ የሚል መጥቷል ቅድማያቶች እኮ እምብኝ ለሀገር ያሉ በአንድነት ይኖሩ ጥላትን ያሳፈሩ ናቸው ቢባልም አንተ የዛ ዘርነ እኔ የዚህ ወገን ነኝ እየተባባለ መገዳደሉን ስራ ያድርጎታል ኢትዮጵያውያን የተለያየ ቋንቋ መናገራቸው ጎሳቸው መለያየቱ ይሆን ለዚያ በቃቸው በጎሳም በቋንቋም ቢለያዩስ አንድ ኢትዮጵያዊ አደሉምን የሥነ ጽሑፍና የታሪክ ተመራማሪው ፕሮፌሰር ፍቅሬ ቶሎሳ ቋንቋም ሆኑ ጎሳ ማንነትን አይገልጹም ይላሉ ጎሳ ማንነትን አይገልጸውም ማንነት የውስጥ ደምና ስጋን አካልን አእምሮን ስንል ሁሉ የሚገልጽ ነገር ነው እና ጎሳ ማለት ቋንቋ ማለት ነው ቋንቋ ማለት ደግሞ ጎሳ ማለት ነው ጎሳ ማለት ቋንቋ ቋንቋ ማለት ጎሳ ነው ማለትስ ምን ማለት ነው ፕሮፌሰር ፍቅሬ በምሳሌ ያስረዳሉ ሆኔ ጀርመን ሀገር ሄጀ ጀርመንኛ የሚናገር ልጅ በወልድ እንግሊዝ ሀገር ሄጀ እንግሊዝኛ የሚናገር በወልድ ፈረንሳይ ሆኜ ፈረንሳይ የሚናገር ወይም የተለያዩ አገር ያሉ ቋንቋዎችን የሚናገሩ ልጆች በወልድ ልጆቼ የተለያዩ ቋንቋ ስለሚነጋገሩ ወንድማማችነታቸው ይፋቃል ወይም ይሰረዛል ማለት አይደለም አይደለም እንዴ እኔም ደግሞ ከነሱ የተለየ ቋንቋ ስለተናገርኩ አባትነቴ ይፋቃል ማለት አይደለም ስለዚህ እኔና ልጆችን የሚያዛምድን ማን ነው ደሜ የኔ ደም በመሀላቸው ያለው የኔ ደምና ዘር ነው ማለት ነው ስለዚህ ወሳኙ ለዝምድና ለስጋ ዝምድና ቋንቋ ወይም ጎሳ አይደለም ማለት ነው ምንድነው ወሳኙ ደም ዘር ስጋ ነው ኢትዮጵያውያን ከየት መጡ በቋንቋ በባህል በጎሳ ተለያይተው ኢትዮጵያ ተብላ በምትጠራው ሀገር የሚኖረው ህዝብ ዘሩ ግንዱ አንድ ነው ወይነስ ይለያያል ድራሲና የታሪክ ተመራማሪው ፕሮፌሰር ፍቅሬ ቶሎሳ እንደሚሉት ኢትዮጵያውያን ግንዳቸውም መገኛቸውም አንድ ነው እኛ ኢትዮጵያያኖችም በደም በስጋ የምንገናኘው ኢትዮጵ የተባለ የዛ አራት የኖረ ኢትዮጵያን በስሙ ያስጠራ መላውን አፍሪካ ኢትዮጵያ አሰኝቶ የነበረ ሰው ትልቅ ሰው የንጉስ ንጉስ የሆነ አስር ወንዶች ልጆች ወልዶ እነዛ ተባስተው ሁላችንም ትውልድ ኢትዮጵያውያን ና ኢትዮጵያውያን የሆነው ሁሉ ከእሱ አብራክ የወጣን ስለሆን እናታችን ደግሞ የእሱ ባለቤት የነበረችው እንቅዮጳ ጊዮን ትባላለች ሱ ኢትዮጵ ይባላል ከእነሱ ነው አስር ወንድ ተወልዶ ይሄ ዛሬ የምታየው ኢትዮጵያ ህዝብ ሁሉ አንድ ሆኖ የተገኘው መልካችንም የሚመሳሰለው ይሄ ነው በዲኤንኤም በሳይንስም ተመርምሯል በሳይንስ ተመርምሮም የኢትዮጵያውያን ዲኤንኤ አንድ አይነት የሁሉም ሆኖ ተገኝቷል በሳይንስም ብንፈልግ እንዲሁም ባለንም በኛ መረጃም እነዚህ አስሮቹ ተዋልደው ባላባት ሆነው እያንዳንዱ ኢትዮጵያዊ ወይም ትውልድ ኢትዮጵያ የሆነ ሁሉ የኢትዮጵ ድም ስላለብን ወንድማማች ይህትማማች ነው ማለት ነው የኢትዮጵያ ህዝብ ሁሉ ስለዚህ እሱ ላይ ማተኮር ያለብን ደማችን ስጋችን የሆነው የኢትዮጵ እንደሆነና በስሙም ኢትዮጵያን እንዳስጠራ እኛም ደግሞ እዛ ስለተወለደን ኢትዮጵያውያን የሱም ዘር ስለሆን ኢትዮጵያውያን በሁለት አንጻር በመወለድ በዛ ካርታ ውስጥ ኢትዮጵያውያንን የሱ ልጅ ደግሞ በመሆን ኢትዮጵያውያንን ስለዚህ በዚህ ላይ አተኩረን መፋቀር መዋደድ እና በሰላም መኖር መካፈል ኢትዮጵያ በቂ ኢትዮጵያ መጣላ መጋደል በቋንቋ ወይም በጎሳ ምክንያት አያስፈልግም ኢትዮጵያ ውስጥ በትክክል ይህ ነው ተብሎ ባይገለጽም ከሰማንያ በላይ ትርጉሙ በውል አይታወቅም በሚባለው መለያ ብሔር ብረሰቦች እንዳሉ ይነገራል ሲዳማነት ኦሮሞነት ትግሬነት ወይንም ሌላ መሆን የዛን ቋንቋ ተናጋሪ መሆን ነው እንጂ ከኢትዮጵያዊነት መለየት እንዳልሆነም ተመራማሪ ያስረዳሉ አንድ ሰው ለምሳሌ እኔ አማራ ነኝ ሲል የሚገልጸው ቋንቋ የአማርኛ ነው እንደኔ አማርኛ የሚናገሩ አካል ሰዎች ቡድን አንዱ ነኝ ማለቱ ነው እንጂ ዘሩን አይደለም የሚገልጸው የቋንቋውን ነው የሚገልጸው በቋንቋ ውስጥ በዚህ እኔ በምናገረው ቋንቋ ውስጥ ያሉ ሰዎች አካል ነኝ ማለቱ ነው አማራ ነኝ ሲል እንጂ ዘሩን አይደለም የሚገልጸው ዘሩማ የኢትዮጵ ነው ከኢትዮጵ ነው የሚወርደው በባዮሎጂ ለምን ጎሳ የቋንቋ ክፍል ነው የዘር ክፍል አይደለም አንድ ሰው ደግሞ ኔ ኦሮሞ ነኝ ካለ እንደኔ ኦሮሞኛ የሚናገሩ ሰዎች አካል አንዱ ኔ ነኝ ከነሱ አንዱ ነኝ ማለቱ ነው እንጂ ዘሬ ኦሮሞ ነው ማለት አይደለም ኦሮሞ ቋንቋ ነው እንጂ ዘር አይደለም ስጋና ደም ያለው ነገር አይደለም ቋንቋ ነው ኦሮምኛ ጎሳ ነው ማለት ቋንቋ ነው ስለዚህ የኦሮሞ ዘሩ ማን ነው ኢትዮጵ ነው ወደ ኢትዮጵ ይሄድና የኢትዮጵ ልጅ ነው አፋሩ እንደዛው ተጋሩ የሚባለውም እንደዛው እኔ ትግሬ ወይም ተጋሩ ነኝ ሲል ትግርኛ የሚናገሩ አባላት ውስጥ አንዱ እኔ ነኝ ማለቱ ነው እንጂ ዘሩ ትግሬ ሊሆን አይችልም ቋንቋ ነው ትግርኛ እንጂ ዘር አይደለም ስጋና ደም ያለው ነገር አይደለም ትግርኛ ቋንቋ ነው ዘሩ ግን ማን ነው የትግረው ኢትዮጵ ነው ወደ ኢትዮጵ ይሄዳል ሁላችንም ቋንቋችን ወይም ጎሳችን የተለያየ ቢሆንም 84 ነው ይባላል በኢትዮጵያ ውስጥ ግን በደም በዘር የኢትዮፕነን ስለዚህ ወደ ኢትዮጵ ነው የምናመራው የሚያገናኝንም ኢትዮጵና ኢትዮጵያዊነት ነው ስለዚህ ኢትዮጵያዊነትን ማለም ለማለብን ኢትዮጵያ ተበቃለይ በፍቅር በሰላም እየተዋደድን በቋንቋ ወይም በጎሳ መጣላት አይገባንም ጥቁር አሜሪካኖችን በምሳሌ ብንወስድ ይላሉ ፕሮፌሰር ፍቅሬ ቶሎሳ የዛሬ አምስት መቶ ዓመታት ግድም ከአፍሪካ ተወስደው ዛሬ ላይ አሜሪካ ይኖራሉ ጎሳቸው ወይንም ቋንቋቸው እንግሊዝ ነው ማንነታቸው ግን ያው አፍሪካዊ ነው ይላሉ እንደ ፕሮፌሰር ፍቅሬ ቶሎሳ ትንታኔ ኢትዮጵያን በቋንቋም ይሁን በጎሳ ቢለያዩም ማንነታቸው አንድ ኢትዮጵያዊ ከሆነ ለምን ታዲያ ዛሬ ዛሬ አንተ ከኔ ወገን አይደለም አንተ ከነሱ ወገን ውጣልኝ መባባል መገዳደል መጨካከን ጀመሩ ስንል ጠይቅናቸዋል የችግሩ መነሻ አንድም ባለማወቅ አንድም ደግሞ በማወቅ ነው ብለዋል ህዝቡ ባለማወቅ ነው ነገር ግን ህዝቡ እንዲጋጩ የሚያደረጉ እነሱ ያውቃሉ ይህን ነገር ሆነ ብለው ነው የሚያደረጉት ለፖለቲካ ጥቅም የሚያደርጉ አሉ በህዝቡ ዘንድ አለማወቅ ነው በነዛ በፖለቲከኞቹ ግን ሆነ ብለው ነው የሥነ ጽሑፍና የታሪክ ተመራማሪው ፕሮፌሰር ፍቅሬ ቶሎሳ ደግመው ደጋግመው እንደነገሩን ኢትዮጵያን ቋንቋቸው ጎሳቸው ቢለያይም ኢትዮጵ ከተባለ አባት የተወለዱ የአንድ ዘር የአንድ አገር ህዝቦች ናቸው